የእግዚአብሔር ሰው መንታውም ቀጥሏል ታምራቱም ቀጥሏል መንታ አዎ አሁንም መንታ መንታ ነው እግዚአብሔር ምንድን ነው ሲበል እሺ እጅ ያላችሁ ለጌታ ለመስብን እኮ አይደለም ፉጨ ጥልል ታጩት ለጌታ እሺ የእግዚአብሔር ሰው እህታችን በጸሎት ትባላለች ከሰንዳፋ ነው የመጣችው አግብታ መውለድ ትፈልጋለች ልክ እንዳገባች ደም ይፈሳ ጀመረ ደም ሳይቋርጥ ለሁለት አመት ፈሰሳት ለሁለት አመት የተለያየ ሆስፒታል ላይ ዞራለች ምንም አይነት መፍቴ ልታመጣ አልቻለችም ምንም አይነት መፍቴ ስታጣ ወደዚህ ቤት ወዳንተ ቅባት ወዳንተ ጸሎት ሰምታ መጣች እንደመጣች ጉባኤ ማል ላይ ተቀመጠችው ጥሩ ውስጥ ነው ትጸልይ ነበር እንደዚህ ይያልክ መንታ ታቅፋላችሁ መንታ ተወልዳላችሁ ወንድና ሴት ተወልዳላችሁ ይያልክ ስትጸልይ አሜን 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 ይያለች ተቀበለች ጸለየች ከዛ በኋላ ስትወጣ እዚህ ቤት ላይ ዘይታ ጸልያ አፈሪዛ ሄደች ዘይቱን እየተጠቀመች አፈሩን እየተቀባች በዚያኑ ቀን ቤቷ ማታ ስትገባ ደሙ ቆመ ደሙ ቆመ ትንገፋው ቆመ በሽታው ቆመ አሜን በልና ተገበለኝ ሟርተኛ ማውራት አቆመ አሜን በለኝ በኢየሱስ ክርስቶስ ስም ከዚህ ቤት ሳትወጡ ያስለቀሳችሁ ችግራችሁ ምንጩ ይቆም አሜን አሜን ይባላል አሜን ቆመ ደሙ ቆመ ጤነኛ ሆነች በወር ከ15ቷ ሆስፒታል ስትሄድ ጸንሰሻል ለዛው መንታናቸው መንታናቸው መንታ በዙሪያዬ ያለው ችግሬ ይምባይ ነግረኝ ነገር ሞተ ተቀበረ አበቃ ቢለኝ አዲስ ነገር ማድረግ ሁልጊዜ ልማድ ያለው ጌታ ዛሬ በዙፋኑ ይተቃል ስለኔ ከፍታ እኔ ማምነው ጨለማ ይበራል ያለኝ ነው እኔ ማምነው ተራራ ይናዳል አማኝ አለ ወይ እኔ ማምነው ጨለማ ይበራል ያለኝ ነው እኔ ማምነው ተራራ ይናዳል አላምንም ሁኔታን አላምንም ችግሬን አላምንም ሁኔታን አላምንም ችግሬን እግዚአብሔር አምነዋለሁ ይሰራል ነገሬ እግዚአብሔር አምነዋለሁ ይሰራል ነገሬ እግዚአብሔር አምነዋለሁ ይሰራል ነገሬ ታምራት ያሳየኛል ጌታ ታምራት ታምራት ያሳየኛል ጌታ ታምራት ያሳየኛል ጌታ ታምራት ያሳየኛል ጌታ ታምራት አራኔ ስለ ክብርህ አራኔ ስለ ስናህ አራኔስ አቤት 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 አራኔስ ሽርጉድ ልበል እልልት ያለው እልልት ያለው ከአፈር ላይ የተነሳ ታሪክ ያለው እንደኔ እልልት አለኝ የሚል ካለ ይቆመልኝ ከጎኔ ክብሬን ስሜን ብጥልለት እብዳት በሉኝ ከጠላቴ ጽኑ ስራት ያተፈታው ይበጋል መንታ ናቸው ተባለ ይሄ ብቻ አይደለም ክትትል እያረገች ልክ በስድስተኛ ወር ሆስፒታል ላይ ስትሄድ መንታ ልጆች እንዳሉ በማህፀንሽ ላይ ትልቅ እብጠት ይታያል ለልጆቹ ትልቅ አደጋ ስለሆነ ይጠረጋል አሏት አይሆንም ብላ ወደ ቤት ገባች ከዚህ ቤት ይዛ ሄደችው ዘይት አለ አፈር አለ ተቀባችና አፈሩን በሻሽ አስራ አደረች አፈሩን በሻሽ በሆዷ ላይ አስራ አደረች ሆዷ ላይ አስራ አደረችና በሁለተኛው ቀን ራሱ ዶክተሩ ጋር ሄደችና መርምረኝ አለችው ስትመረመር ከመንታ ልጆች ውጭ ምንም አይነት እብጠት በማህፀንሽ ላይ የለም ጎፍታን ኢየሱስ መነኳሴ ነው ማለት ጉድ ንጂረ መለ ነንዴማ ሞይቻ ነንዴማ
ወፍታንኩ ነዱ ከጅራ አርከሳ ነርከኩ ከቢራ ዱሜ ስክለሲ ወንተርገሙ ዱባቲ ነደብሱ ከራዳባታ ሸኩ ያዳ ከነም ቢሱ አቲና ወጅንጅርታ ወይሊ ዋጎታ ወደና ወደና ومسكلسي وانترغمو دواتينا ديبسو كارا دباتا شاكو يادا كينام بيسو آتينا واتنجل وايني واقوتا ننتا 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 اني لافا اوناتي نگرگاري عرسوم نيكون نجابان سيمتيري اني لافا اوناتي نگرگاري الرسول نيكون نجابان سيمتيري سودان كبو شاكين كبو لفنين ايجا قدين كبو اكي كيسا جاران نيسا غن مكونا كيسا سودان كبو شاكين كبو لفنين ايجا اكي كيسا جاران نيسا غن مكونا كيسا هاليلويا زاري بشتان نا چنگفا موارتن نا فلفلا سائر ترامدو سايحون يه كريستوس يه يسوس كبر ወደ ቤታችሁ ተራምዶ ይግባ አራሜን ያለ ሰው ይውሰደ በሻሽ ሆዷ ላይ አስራ በሻሽ ሆዷ ላይ አፈሩን አስራ ተኛች ጣዋለች ስትሄድ ከመንታ ልጆች ውጭ ማህፀን ላይ እብጠት አይታየኝም የሰባት ጦር መንታ ልጆች ይዛ ሰባት ጦር አዎ የሰባት ጦር መንታ ልጆች ይዛ አራለጌታ ለኢየሱስ ሳባ ክብር ያንሳ ለጌታ እንገሉዱኒ መነኮ እንገሉዱኒ እንገሉዱኒ መነኮ እንገሉዱኒ እንገሉዱኒ መነኮ እንገሉዱኒ እንገሉዱኒ ጎለኮ እንገሉዱኒ አጀጀባሴ ጎፍታኩ ሙጥቲ ከኔ እርከማንዱ አመነኮ አከይሰኔ እንገሉዱኒ መነኮ እንገሉዱኒ እንገሉዱኒ መነኮ እንገሉዱኒ Hingalu dunni golako hingalu dunni hingalu dunni manako hingalu dunni hingalu dunni golako hingalu dunni aja jabase gofta ku murto tikenne erkamandu amanako akaisenne hingalu dunni besi so samint enante server benante dejaf lai beyesusim yisemaral betalatachu sefer lekso yihonal user simbele ame ple ምን ሆነልሽ ከየት መጣሽ ስምሽን ንገር በጸሎት ኃይሉ ባላለው የመጣው ከሰንዳፋ ነው እኔ የሆነልኝ እግዚአብሔር ድንቅ ነገር አድርጎልኛል እግዚአብሔር ስም የተባረከ ይሁን እንደዚህ ሲወራ ቀላል ይመስላል ግን ቀላል አይደለም እኔና ባለቤቴ ተጋብተን እስከ 2 አመት ልጅ አልነበረንም ደሜ ይፈስ ነበር ልክ እንደ ተጋባን በፊት አልነበረም ደሜ ይፈሳል አክም ቤት ሄዳለሁ በማስተጋሻ ይቆማል መልሶ ያው ነው ይፈሳል ይፈሳል መጨረሻ ላይ በቃ ነው ከሁለቱም ልጅ ይፈልጋል እኔም ልጅ ፈልጋለሁ ግን ምንም አይነት ልጅ የሚባል ነገር አልነበረም በዛም ሆኖ ሆስፒታል እየሄድኩ መስተጋሻ እየተወጋው እየገባው እኔ ትምርት ቤት ነው መሰራ አትወልጅም እንዴ ስሉ ቆይ ወልዳለሁ ግን ውስጤ በጣም እንትን ይል ነበር ይጨነቅ ነበር በጣም እሸማቀቅ ነበር እንደዛ ስሉኝ ከዛ ጠር ወር ውስጥ እዚ መጣሁ አስተውሳለሁ ጠር ነው በዛ ጠር ወር ውስጥ በጉባኤ መሃል ነው ዛ ገጥግ ነበር የተቀመጥኩኝ የእግዚአብሔር ሰው ይጸልይ ነበር ሲጸልይ መንታ መንታ ነገር ወደ ቤታችሁ ይገባል መንታ መንታ ነገርን ይዛችሁ ትገባላችሁ ብሎ ሲጸልይ እኔ አሜን ብዬ ይቀበል ነበር ከዛ በዘይት ይጸልይ ነበር ዘይቱ ዛጋ ደረሰኝ ፎቶ የባለቤቴም ነበር ለሱ በእጄም ደረሰ ተቀባባው አፈሩ ወሰርኩ ኋላ ጸልዬ ነበር ዘይት አልገዛውም ከሰው ላይ ነው በሃይላንድ ውስጥ ያስጨመርኩኝ ወስጄ ወደ ቤት ገባው ከዛ ተቀባው ጠጣው በየዛኑ ቀን በቃ ሰላም ተሰማኝ ምንም አይነት ደም ምልክት ነገር አላየሁ ከዛ ቆመ እኔም ቆየው በዚሁ መሃል ያለ ወር ከ15 ቀን ሲሆን ራሴን ተጣራጠ ዝም ብዬ እግዚአብሔር ድንቅ ነገር እንደሚያደርግ ስለማቀ ወደ ሆስፒታል ይርኩኝ ወደ ሆስፒታል ሲሄድ ሆስፒታል አከባቢያቸው አለ ላይ ያለውን ጤና ጣቢያ ሂጂ እዛ ተመርመሪ አለኝ
አይ እኔ ስራ ቦታዬም እዛው እዚው ስለሆነ እዚው ነው መመርመር ያለብኝ ብዬ ለማንኛውም እሺ ብሎ ምርመራ አደረገልኝ ልክ ምርመራ ሲያደርግልኝ ሁሉንም ምርመራ ሲደረግ ውጤቱ መጣ ውጤቱ ሲመጣ ልጆችሽ ሰላም ናቸው ስል ደነገጥኩ ልጆችሽ ነው ያለ እኔ የጠበቅኩ ልጅ ነው እንጂ ልጆች የሚባል ነገር አልጠበቅኩም ደነገጥኩኝ ከዛ ምንድነው ዶክተር ስለው ሁለት ልጆች ነው ያረገሽው አለኝ ከዛ ለጌታ ለኢየሱስ ያንሳል በዚህ መሃል እሱ ብቻ ሳይሆን ሌላ ችግር ነው ያለ አለኝ ምንድነው ሌላ ችግር ስል ማጸንሽ ላይ ህብጠት አለ አለኝ ማጸንሽ ላይ ህብጠት ስላለ ሌላ ዶክተር ከአዲስ አበባ ይመጣል እኔ ሰንዳፋ ነኝ ከአዲስ አበባ ስለሚመጣ ነገ እሱ ያይሻልና ነገ በዚህ ሰዓት ተመልሰሽ ነይ ብሎ አራት ሰዓት ላይ ቀጠሮ ሰጠኝ እኔ ገባው እኔ ያስደነገጠኝ መንታው እንጂ የህብጠቱ አይደለም ምክንያቱም ልጅ የሰጠ እግዚአብሔር ህብጠቱን ማስወገድ አቅተውምና ስለ ህብጠቱ ምንም አልመሰለኝም ግን ስለ ልጆቹ ነው የደነገጥኩ የመጨረሻ ማለት ነው ከዛ በማግስቱ ተመልሼ በቃ በእምነት ነው ተመልሼ ዘይቱን ተቀባው አፈሩን በሻሽ ማጸኔ ላይ እዚህ ሆዴ ላይ አስሬ አደርኩኝ ውሃውን ጠጣው ቀጥ ብዬ በማግስቱ ወደ ሆስፒታል ሄድኩኝ ወደ ሆስፒታል ሲሄድ ዶክተሩ መጣ አልትራሳውንድ መታየት አለብሽ ተባልኩ ድጋሜ ማለት ነው አልትራሳውንድ ቦታ ላኩኝ አልትራሳውንድ ቦታ ሄጄ ስታይ የአልትራሳውንድ ውጤት ወደ ዶክተሩ መጣ ከዛ አልትራሳውንዱ የሚያሳየው ልጆችሽ ሰላም መሆኑ ነው እንጂ እብጠት መኖሩን አያመለክትም እብጠት በማጸንሽ ላይ የለም ግን መንታ ልጆች ተሸክመሻል ነው ያለ ለጌታ ለኢየሱስ እንዴት ጠፋ እብጠቱ እብጠቱ በዘይት እኔ አፈር ነው እዚህ ላይ ሆዴ ላይ አፈሩን ከዚሁ ከበር ላይ ነው ወስጄ ይሄድኩኝ ሆዴላ ስሬ ውሃውን ጠጥቼ ምንም አልመሰለኝም ስለ እብጠቱ ጭንቀትም አልያዘኝም ተመልሼ ሲሄድ እብጠቱ የለም ያሉ ግን ሁለት መንታ ልጆች አፈሩ ምን አደረግሽበት በሻሽ ሆዴላ ስሬ አደርኩ አደርሽበት አዎ በሻሽ አሰርኩ በማግስቱ ፈታው ማለቴ እዚህ ላይ ያው አልትራሳውን እንደሚያዩት እዚህ ጋር ስለሆነ አፈሩን እዚህ ላይ ነው ያስሬ አደርኩት ሲሄድ ምንም አይነት የእብጠት ምልክት የለም ልጆችሽም ሰላም ናቸው ተባለ በእንዲህ አይነት እግዚአብሔር አምላክ ድንቅ ነገር አደረገልኝ ለእኔ መንታ የሰጠ እግዚአብሔር ለእናንተ መንታ ይስጣችሁ አሜን እጄን ጭኜን የጸለይኩልሽ አይደለም እጅ መጫን አይደለም እዚያ አጠገብም አልደረስኩም እዛ ጥግ ጋ ነው የተቀመጥኩኝ እዛ ጥግ ነው ውሃውን ማን ዘይቱን የደረሰኝ ተቀባብቼ አምኜ ወደ ቤት ገባሁ አስታውሳለሁ በቤታችሁ ሳቅ ይሆናል እግዚአብሔር ይሳቅን በቤታችሁ ያደርጋል የሚል ነበረ መልእክት ሲመጣ የነበረ እግዚአብሔር አምላክ እንዳለውም ሳቅ አደረገ እንዳለውም እንግዲህ ምርመራ አላደረግኩም ምክንያቱም ከዘራችን ውስጥ ሴቶች ነው የሚወልዱት ወንዶችም ወንድሞቼም እህቶቼም ስለዚህ ሴት ነው የሚወልዱት እነሱ ተወራርደውብኛል አሁንም አንቺ የማንዘርን ስለሆንሽ ነው ወንድ የምትወልጂ አሉኝ ምክንያቱም ሁሉም ወንድሜም ወንድሞቼም ዘራፍ የኢየሱስ ዘር ነሽ ምድራዊ ዘር የለም እዚሁስ የሰማይ ዘር ናት የማንዘር አኩቲ አታ ዘራፍ እስጃችሁ ከፍ አድርጉና የኢየሱስ ዘር ውስጥ ገብቻለሁ በሉ የማንዘርነሽ አው ከብየኛው ዘር ስለሆንሽ አንቺም ሴት ነው የምትወልጂ ሁሉም ወንድሞቼ ሁሉም ሴቶች ብቻ ናቸው ያላቸው ወንድሙ አራት ነው አምስት ወንድሞች አሉ ሁሉም ሴት ነው የሚወልደው ወንድ ፍለጋ ወደ ሰባት ሴት ስምንት ሴት ስድስት ሴት ነው የሚወልዱት ስለዚህ መንታን ጠብቅ ወንድ አው ሁለቱም ወንዶች ምንድነው ኦሮምኛ ወላይትኛ ምጪው ቃል ኦሮምኛ ከሰንዳፋ ነው የመጣሽ ስንት አመት ነው ከተጋባችሁ? ሁለት ወደ ሶስተኛ ነን አሁን ሁለት አመት ሙሉ ምንም አንነበ እሺ እዚህ ሐምሌ 3 13 14 ኮንፈረንስ አለን የሆላዶች እዚህ ደግሞ መንታም መወለድ የሚፈልጉ ከኔ ጭምር አሉ እሺ በዚህ ቲቪ ለምትመለከቱ በአለም ዙሪያ ያላችሁ በአለም ቤትኛው ማለም በአለም ዙሪያ ያላችሁ
عند ايدلم اغزابير يفلغاچوتن يال قطراچو يفلغاچوتن يال منتا منتا لجوج ما هنوناچو لجوجن يمتفلغو هولو يمتالكسو هولو كاندبتي كاغزابير زند هونيه اناغرالو بزي مدرك لا هونيه اناغرالو ببيتاچو بغواداچو بماصناچو بموطاتاچو بمغباتاچو اغزابير املاك منتا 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 ልጆች መንታ ሀብትን መምታ ጤንነትን እግዚአብሔር አምላክ ይስጣችሁ አሜን ዋቀዮ ጎፍታን አናፍ ለኩ ካላት ለኩ አደተ ለኩ ይጆለ ለኩ ኤባ ለኩ ቀበኛ ለኩ ነጋ ለኩ ፈያ ለኩ ጎለከሳ ለኩ ገዳመ ሰከሳ ዋቀዮ እስኒ ፋከን አሜን አናፍ ካንከነ ዋቀዮ እስኒ ፋከን አሜን ፉላ ከነ ፉንረቲ ኩደ ሰዲፍ ኩደ ፉርረቲ ከደ ተጅሩረቲ ዋቀዮ ለኩ አዳ መንታ አዳ ዋንዲንቅ ሲሰደን ሲና ያደቱ አሜን በ13 በ14 በሚደረጎ ኮንፈረንስ ላይ እግዚአብሔር በመንታ ድንቅ በሆነ መንታ ትላንት በሚታወቅ መንታ ሳይሆን ዛሬ በሚታወቅ መንታ ሳይሆን ሌላ የተለየ ከእግዚአብሔር ዘንድ የሆነ መንታ በጓዳቹ እግዚአብሔር ያደርግላችሁ አሜን እትከብሲሲ አብጨፉራ አረምኒሳዩ ወልትጉራ ጋረገቡሴ ቀኝ ጅንጫንና ኤልያስንና ኤልሳን ወልጅ ይበላል ኤልያስንና ኤልሳን ወንድ ልጆች ወልጅ በቃ